ሰላም ሰላም ጤና ስጥልን በመለው አለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቤተሰቦች እንዴት አላችሁ ብያላችሁበት የአለም ዳርቻ ሰላም ፍቅር ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬም ደግሞ እንደተለመደው አዲስ ቪዲዮ ይላችሁ መጥቻለሁ እሱም ደግሞ ለጸጉራችን እድገት ለጸጉራችን ብዛት እንዲሁም ደግሞ ጸጉራችን ሸካራ ወይም ደግሞ ከርዳዳ ለሆነብን ለሚበጣጠስብን እንደይበጣጠስና ለስላሳ ጸጉር እንዲኖረን ከዛም በተጨማሪ ደግሞ ለጸጉራችን ከእድገቱም ከብዛቱም በተጨማሪ ጸጉራችን እጅግ በጣም ከለሩ የሚያስቸግረን ከሆነ ወይም ደግሞ ደረቅ ከለር ካለው የሚያምር ወይም ደግሞ ቡኒ ከለር እንዲኖረው በጣም ይረዳናል ይህንን የምትፈልጉ ማለት ነው በቀላል መንገድ ቤታችን ውስጥ እናዘጋጃለን አሁን ሽንኩርትና ነጭ ሽንኩርት ሁለቱን ካላችሁ ደግሞ ቆረንፉድ አድርጋችሁ እናፈለዋለን ወይም ደግሞ እናንተ ከትከሉ ውሆን ማለት ነው ከዛ ውሆ እስከሚፈላ እንጠብቅና ወደ ቀጣዩ መንገድ እንሄዳለን በጣም በቀላል መንገድ ነው የምንሰራው አብራችሁ ይንቆዩ ተመልካቾቼ አሁን አንድ ባዶ አዘጋጅቻ አዘጋጅቻለሁ ይሄን የምትመለከቱትኝ በቀላል መንገድ ነው የምንሰራው አያስቸግረንም መጀመሪያ እንቁላል ያስፈልገኛል ሁለት እንቁላል በነገራችን ላይ እንቁላል በውስጡ ፕሮቲን ስላለው ለጸጉራችን ከመነገራችን በላይ በጣም ጠቀሜታ ያለው ጸጉራችን እንዲለሰልስ እንዲረዝም በጣም ነው የሚያግዘን ሁለት እንቁላል ለኔ ጸጉር ብቻ ስለሆነ ነው የሚፈልገው ሁለት እንቁላል ተቀማለሁ ከዛም በላይ መጠቀም ችላላችሁ በደንብ እንመተዋለን እንቁላሉ ማለት ነው አሁን ቢጫውን ብቻ ወይም ደግሞ አስኳሉን ብቻ ነው የምጠቀም ምናምን የሚል አንዳንድ አስተያየቶች ካሉ እሱ አያስፈልግም ሁሉንም ነው የምንጠቀሙ ምክንያቱም እንቁላሉ ከምነግራችሁ በላይ ለጸጉራችን በጣም ነው የሚጠቅም በተለይ እንቁላልና ሽንኩርት ከምነግራችሁ በላይ ለእኔ ጸጉር ተስማሚ ነው ስለዚህ ለእናንተም ደግሞ የሚስማማችሁ ከሆነ የምትጠቀሙት በግጥ ለአንዳንድ ጸጉሮች የማይስማሙ ሊኖር ይችላል እሺ ተመልካቾች ይሄን አሁን በደንብ አድርጌ እመተውና አሁን በቀላል መንገድ እሆን ቅድም ያዘጋጀት ውሃ ይሄን ይመስላልኝ ሽንኩርቱም በስሏልኝ ነ ሽንኩርቱም ቆርፉድን ያልጨምርኩበትም ምክንያት አልቆብኝ ስለነበረ ነው ስለዚህ እናንተ ጨምሩ ልጨምሩበት ደግሞ በጣም አሪፍ ነው ከአምስት ከስድስት የሚሆን በማንኪያ እጨምርበት አለኝ ማለት ነው አራት ማንኪያ የሚሆን የሽንኩርት ውሃ ጨምር ያለውኝ ማለት ነው አራት ማንኪያ የሚሆን ተመልካቾች አሁን በደንብ አርጋ ዋህዳው ማለት ነው እሺ አሁን እንግዲህ የሚያስፈልገን እጅግ በጣም ተወዳጅ ነው በነገራችን ላይ ብዙ ሰዎች ይጠቀሙታል በተለይ ጸጉራችን ከለር ትንሽ ለውጥ እንዲያደረግልን የምንፈልግ ማለት ነው እሱም ደግሞ ካፌ ወይም ደግሞ ቡና ነው ማንኛውንም አይነት ቡና መሆን ይችላል ግን ካፌ ደግሞ የተሻለ ነው ለምንድን ነው የተሻለ የሆነበት ምክንያት በምንቀባ ሰዓት ከጸጉራችን ላይ የሚቀርብን ምንም ነገር የለም ያንኛው ቡና ሲሆን በደብ መፍጨት ይኖርብናል ከዛም በኋላ ብዙ ነገር ያስፈልጋል ይሄ በቀላል መንገድ ማለት ነው ምክንያቱም ስናዋህደው ስለሚቀልጥልን ማለት ነው ስለዚህ ሁለት ማንኪያ ሙሉ የሚሆን ኤኒስ ካፌ ወይም ደግሞ ቡና እጠቀማለውኝ ማለት ነው ተመልካቾቼ ሌላ ነገር ለማት ፈልጌ ሳይሆን ይሄ ቡናውን የመረጥኩበት ምክንያት ይሄ ልክ ኖርማሉን ቡና ስንፈጨው የሚቀረው ነገር አለ ይግድ ማጥለ ሊኖር ብናል ይሄ አጥለሉኝ አይልም ለዛ ብቻ ለ ማለት ነው እንጂ ምንም ልዩነት የለም ከዛ ውጭ ይሄን ቡና ነው ያን ቡና ነው ይሄንን በደንብ አድርጌ አዋጃዋለሁ ማለት ነው መፍጫ ካላችሁ አንድ ጊዜ በመፍጫ መፍጨት ይቻላል ግን እኔ እንደዚህ ብጣ ይብሰራው አሪፍ ነው መፍጫ አላዘጋጀውም ለዛ ነው በደንብ አርጌ መታውለኝ ለጸጉራችን ከለርም እጅ በጣም ማርክ ነው ይሻ አሁን እንደዚህ አድርገን በደንብ ከመታን በኋላ አሁን ደግሞ የምንጨመረው ነገር አለ እሱም ደግሞ ፍሮል ወይም ደግሞ የበቆሎ ዱቄት ነው እዚህ ጋር በምስሉ እንደምትመለከቱት በቆሎ አለ የበቆሎ ዱቄት ያስፈልገናል ማለት ነው ከዚህ የበቆሎ ዱቄት ከሌላችሁ በነገራችን ላይ ማይ ዜና የሚል አለ ከጠፋችሁ በምስሉ አለው እሱን መጠቀም ትችላላችሁ ኮንፍሮን ከሌላችሁ ማለት ነው ግን ኮንፍሮን የግድ ያስፈልጋል ወይም ደግሞ ማይ ዜና ሁለቱም አንድ አይነት ስሪት ስለሆኑ ነው ማይ ዜና እንዳማራጭ የነገርኳችሁ ከቤታችሁ ያለውን ይህንን መጠቀም ይኖርብናል ማለት ነው ውድ ተመልካቾች በቂ አይደለም አንሶብኛለኝ ስለዚህ ይጨምራለውኝ ሌላ ማለት ነው በነገራችን ላይ ኒሻው ወይም ደግሞ የበቆሎ ድቄቱች ጸጉራችን ልስልስ እንዲል በጣም ነ የሚረዳው ከምነግራችሁ በላይ ማለት ነው በምታጠቡ ሰዓት ታጥባችሁ ጨርሳችሁ እንኳን አለ ማለት ነው ልስላሴው በደንብ የጸጉራችሁ ወዝ ይታያቸዋል ማለት ነው ተመልካቾች ሺ የቀረት ስለነበረ ውስጥ እሱን ይጨምራለውኝ ማለት ነው ያሽ እንደዚህ እንደምትመለከቱትኝ ማለት ነው በደንብ አድርጌ አዋህደዋለሁኝ ከባቢሩ ማቆሻ ለወጣ ቢቀርታ የበቆሎ እድቅት እንትን አለኝ ማለት አስቸገረኝ እስከሚወፍር ድረስ በደንብ አድርጌ መተዋለው መምቸው ካላችሁ ወይም ደግሞ መርጮ ወይ አንድኛችሁን ብትፈጩት የተሻለ ነው ግን ይህም ቢሆን አሪፍ ነው አጥብቆ ደግሞ መወፈር የለበትም በነገራችን ላይ ኮርን ፍሮኑ ወይም ደግሞ እንዳታበዙት ማለት ነው ምክንያቱም በምንቀባ ሰዓት እንዳያስቸግረን በጣም አጥብቆ መቀጠንም የለበትም አጥብቆ ደግሞ መወፈር የለበትም ግን እናንተ እያያችሁ ያለውን ሁኔታ መጨመር ይኖርባቸዋል ማለት ነው እሺ አሁን ደግሞ ለጸጉራችን እጅግ በጣም ቆንጆ የሆነ ማይኔዝ ነው ምነገራችሁ ማለት ነው ማይኔዝ እንጨምርበታለን ይሄና ብዬ በያስባለሁኝ ማዩኔዝ ነው ለጸጉራችን በጣም ከመነግራችሁ በላይ በጣም አሪፍ ነው ማዩኔዝ ይባላል ማለት ነው ይሄ እንደምትመክዝ ማዩኔዝ ከመነግራችሁ በላይ በጣም አሪፍ ነው ለጸጉራችን እንደ ክሬም ነው የሚያገለግለው በነገራችን ላይ ስለዚህ አንድ ማንኪያ ሙሉ ማዩኔዝ ተጠቀማለሁኝ ማለት ነው በደንበት ልቁ ማንኪያ በሾርባ ማንኪያ አንድ ሙሉ ማለት ነው እሺ። ተመልካቾቼ አንድ ሙሉ ማንኪያ በቂ ነው ይህንን አሁን መጀመሪያ በደን አድርገ ማዋሀድ ይኖር ብያ በተጨማሪ ደግሞ የምንጨመረው ዘይት አለማት ነው ዘይት እናንተ የትኛውን መጨመር እንዳለባቸው አሁን የምነግራቸው የሆነ ይህንን እያዋሀድኩኝ እኔ የምጠቀመው ብዙ ጊዜ ተደጋጋሚ ይናገረዋለው የወይራ ዘይት ና የኮኮናት ዘይት እንዲሁም ደግሞ አልመንድ ነው የምጠቀመው ሶስቱን በጣም እጠቀማቸዋለሁ እነሱም ደግሞ ከቤቴ ጠፍተው አያቁ ማለት ነው ለጸጉሪም ተስማሚ እነሱ ናቸው ግን እናንተ ደግሞ ካስተር ኦይል መጠቀም ችላላችሁ ሌሎች ሌሎችም ዘይቶች አሉ ወይም ደግሞ ለእናንተ ለጸጉራችሁ ተስማሚ የሆኑትን ዘይት መጠቀም ይቻላል ማለት ነው ከቤት ውስጥ የተዘጋጀ የዝንጅብል ዘይት እጠቀማለሁ ግን የዝንጅብል ዘይትን ብጠቀም ደግሞ የዝንጅብል ዘይት በወራ ዘይት ነው የምሰረው እሺ ወደኝጭ አሁን የወራ ዘይት ጫመር ያለው ነው አልመ እንትን በማንኪያ በክዳኑ እንጂ ስለጨመርኩኝ ነው በኋላ ላይ በምቀባ ሰዓት የዝንጅብል ዘይት ቤት ውስጥ የተዘጋጀ አለኝ በባለፈው ያዘጋጀውላችሁ ቪዲዮ ለቀቀላችሁ ነበር እሱነን የጨመረበት አለ በኋላ ማለት ነው ለአሁን ግን የወይራ ዘይት ብቻ ነው የጨመርኩበት ይሄ እንደዚህ አድርጌ በደንብ ካዋሃድኩኝ በኋላ ጨርሻለሁኝ ማለት ነው ተመልካቾቼ አሁን ይህንን አቀባቡንና ያለውን ሁኔታ ሙሉ ይመነግራችሁ ይሆናልኝ ወር መጀመሪያ ያጽግራችሁን ከአራት ከፍሉና የፊት የፊቱን እየተቀባችሁ ውስጡን ደግሞ ማሳጅ ስክራብ እያደረጋችሁ በደንብ አርጋችሁ ተቀብታላችሁ ማለት ነው በኋላ ማሳጅ እያደረጋችሁ ጫርሳችሁ ጥቅልል አርጋችሁ በላስቲክ አፍናችሁ ከዛ ሻሽ ተጠመጥማላችሁ ቢያንስ ለአንድ ሰዓታት ለሁለት ሰዓት እስከ ሶስት ሰዓት ድረስ አቆይታችሁ ስትታጠቡ በሻምፖ ከታጠባችሁ የግዴታ ኮንዲሽነር መጠቀም ይኖርባቸኋል ማለት ነው እንደጨረሳችሁ ቀባታችሁን ሞቅ ሞቅ አድጋችሁ ተቀውት በጣም አሪፍ ነው